እንግዲህ በዚህ ምዕራፍ ውስጥ የመጀመሪያው ተግባራችን የሚሆነው ዳታ ኤክስፕሎሬሽን ኢን አርክ ማፕ ነው። የተለያዩ የጂኦግራፊክ ዳታዎችን ኤክስፕሎር ማድረግ እናያለን። መጀመሪያ አርክ ማፕን ለመክፈት ስታርት እንገባለን። ከዛ ፕሮግራምስ፣ ከዛ ArcGIS ብለን አርክ ማፕ እንመርጣለን። አሁን የአርክ ማፕ ዊንዶው ተከፍቷል። ከዚህ በኋላ ኤግዚስቲንግ ማፕ ዶክመንት መክፈት ከፈለግን ከዚህ ቀደም ሴቭ የተደረገ ማፕ መክፈት ከፈለግን በቀጥታ አን ኤግዚስቲንግ ማፕ ምትለውን ሬዲዮ በተን በመምረጥ ኦኬ እንላለን። የኦፕን ዳያሎግ ቦክስ ይመጣል። ለልምምዳችን የሚረዳን አንድ የአርክ ማፕ ዶክመንት ሲ ArcGIS ArcTutor አርክ ማፕ በሚለው ዳይሬክተሪ ውስጥ ይገኛል። እሱን ለመክፈት ሎግ ኢን እንገባለን። ከዛ ሲ ድራይቭ፣ ከዛ ደብል ክሊክ ArcGIS፣ ከዛ ደብል ክሊክ ArcTutor፣ ከዛ ደብል ክሊክ ማፕ ፎልደር ኤርፖርት። ይህ የአርክ ማፕ ዶክመንታችን ነው። ደብል ክሊክ። አሁን የአርክ ማፕ ዶክመንትን ከፈትን ማለት ነው። በአርክ ማፕ ዊንዶ ላይ በዚህ በስተግራ በኩል የምናየው ክፍል ቴብል ኦፍ ኮንቴንትስ ብለን እንጠራዋለን። በስተቀኝ በኩል ያለውን ክፍል ደግሞ ዲስፕሌይ ኤሪያ ኦር ዳታ ቪው ብለን እንጠራዋለን። በዚህ ቴብል ኦፍ ኮንቴንት ውስጥ ከላይ የምናያት በቢጫ አይከን ስኩልስ የምትለዋን ዳታ ፍሬም ነው የምንላት። የስኩልስ ዳታ ፍሬም ነው አሁን እዚህ ያለው። ከስር የተዘረዘሩት ደግሞ ዳታ ሌየርስ ብለን እንጠራቸዋለን። እንግዲህ ይህን ማፕ 6 የተለያዩ ዳታ ሌየሮች አሉት። ስኩልስ፣ ረንዌይስ፣ አርቴሪያልስ፣ ሲኤንኤል፣ ኢኤል 65 ኤርፖርት ኤሪያ እና ካውንቲ 6ቱ ይሄን ማፕ የሰሩ ሌየሮች ናቸው ማለት ነው። ይህ ማፕ በአሁኑ ጊዜ 4ቱን ሌየሮች ቲክ የተደረገባቸው ሌየሮች ብቻ በማፕ ዶክመንት ውስጥ እያሳየ ሲሆን የስኩልስና የረንዌይ ሌየርስ ግን ለጊዜው አይታዩም ማለት ነው። አሁን እስቲ በዚህ በማፕ ዶክመንታችን ላይ የተለያዩ ቦታዎችን ለመዳሰስ እንሞክራለን። ይህንን ዳሰሳ ለማድረግ የሚያገለግለን ቱል ቱልስ ተብሎ ይጠራል። ይቺ የምታዩት ነች የቱል ቦክስ። የተለያዩ በተኖች አሉን እዚህ። ማፕ ዶክመንቱን ኤክስፕሎር ለማድረግ እንጠቀምባቸዋለን። የመጀመሪያ ዙም ኢን ይባላል። የፈለግነውን ክፍል አጉልቶ ለማየት ያገለግላል። ድራግ አርገን ዊንዶው መስራት ነው። ዙም ኢን እንግዲህ ለማጉላት ነው የሚያገለግለው። ሌላው እና ጎ ባክ ቱ ፕሪቪየስ ኤክስቴንት ብንጠቀም ወደ ቀድሞ ዙም ይመልስልናል። ሌላው ዙም አውት በተን ነው። ይህ ደግሞ ሬክታንግል ዊንዶው ላይ ብንሰራ በሬክታንግሉ ልክ ታንሳለች ማለት ነው። ማሳነሻ ነች እቺ። ዙም ቱ ፕሪቪየስ እንልና ሌላው ፊክስድ ዙም ኢን አለን። ፊክስድ ዙም ኢን ሴንትራል ኤሪያው ላይ ብቻ ይዞ የዳታውን ያጎላል። ፊክስድ ዙም አውት ደግሞ ሴንትራል ኤሪያውን በመያዝ ያሳንስልናል። ስለዚህ ማሳደጊያና ማሳነሻ ነው። ሌላው ፓን አለን። ፓን የመጠን ለውጥ ሳይኖር ለማንቀሳቀስ ብቻ እንችላለን ማፑን። ፉል ኤክስቴንት አለን። ፉል ኤክስቴንት የምንጠቀመው ብዙ ጊዜ በዙም ኢን ዳታችን በጣም ጎልቶ የነበረ እንደሆነ ወደ ሙሉ ለሙሉ የማፑን ይዘት ለማየት እንግዲህ ፉል ኤክስቴንት መጠቀም እንችላለን። ስለዚህ ብዙ ጊዜ ፉል ኤክስቴንት ዙም ኢን የነበረን ዳታ ነው ለመመለስ የምንጠቀመው። እንግዲህ በዚህ በኮንቴንት ዊንዶው ውስጥ የማይታዩ ሌየሮች አሉን፣ ስኩልና ረንዌይስ። እነሱን ወደ ማፑ እይታ ውስጥ ማካተት ከፈለግን ክሊክ ብቻ ነው ከፊት ለፊት ሳጥን ውስጥ ስኩልስን ክሊክ ብናደርግ የስኩል ዲስትሪቢዩሽን ይካተታል ማፑ ላይ። ረንዌይስን እንደዚሁ ቼክ ቦክሱን ክሊክ ብናደርግ የረንዌይ ዳታ እንዲሁ ማፕ ውስጥ
ይካተታል ማለት ነው። ሌላው እያንዳንዱ ሌየር በራሱ ሲምቦሎጂ የተቀመጠ ነው ወይም በራሱ ከለር እና ቅርጽ የተቀመጠ ነው። ሲምቦሎጂዎችን ለመቀየር ከፈለግን በቀጥታ ምንፈልገው ነጥብ ላይ ለምሳሌ ለስኩልስ ፖይንቷን ወደ ሌላ ሲምቦሎጂ መቀየር ብንፈልግ ክሊክ እናደርግና ሲምቦሏ ላይ የሲምቦል ሴሌክተር ውስጥ መግባት ይቻላል። ከሲምቦል ሴሌክተር ቦክስ ውስጥ ወደ ምንፈልገው ሲምቦል ማፈላለግ እንችላለን። ለምሳሌ ስኩሎች በብዛት በባንዲራ ሲምቦል ስለሚወከሉ ስኩል 1 ባንዲራ ወስደን ኦኬ ብንል ፍላግ ለስኩል አስገባን ማለት ነው። በነገራችን ላይ የሲምቦል ፕሮፐርቲ ዳያሎግ ቦክስም ሌላ አማራጭ አለን። ይሄንን ለመክፈት ስኩልስ ሌየር ላይ ራይት ክሊክ አድርጎ ፕሮፐርቲስ ብንመርጥ የቅድሙን ዳያሎግ ቦክስ በዚሁም እንደገና ማግኘት እንችላለን። ከዚህ በኋላ እንግዲህ ሲምቦሎጂ ታብ ላይ ገብቶ ሲምቦል ቦክስን ክሊክ በማድረግ እንደቀደሙ ሲምቦል ካቴጎሪ ውስጥ የምንፈልገውን መምረጥ እንችላለን ማለት ነው። ለጊዜው ካንስል። ሌላው የምናየው አይዴንቲፋይ ነው። የአይዴንቲፋይ ፊቸር የምትለው ቁልፍ በዚህ በማፕ ዶክሜንታችን ላይ የተለያዩ ፊቸሮች አሉን። በ6 ሌየሮች የተጠቃለሉ የተለያዩ ፊቸሮች አሉን። ስለ እያንዳንዱ ፊቸር ምንነት ተጨማሪ መረጃ ማወቅ በንፈልግበት ጊዜ የምንጠቀማት ቁልፍ አይዴንቲፋይ ትባላለች። ለምሳሌ ዙም ኢን ላድርግና የተወሰነው የማፑ ክፍል ላይ ይችን ትምህርት ቤት ስምና ሌሎች ተጨማሪ መረጃዎችን ለማወቅ ብፈልግ አይዴንቲፋይን መጠቀም እችላለሁ። ስለዚህ አይዴንቲፋይን ክሊክ አድርግና የአይዴንቲፋይ ቦክስ ይመጣልኛል። በመጀመሪያ አይዴንቲፋይ ፍሮም የምትለውን ቦክስ በመክፈት አይዴንቲፊኬሽኑ ከየትኛው ሌየር ላይ እንደሚሰራ ማሳየት ያስፈልጋል። በዚህ ኬዝ ስኩልስ እንመርጥለታለን። ከዚህ በኋላ በቀጥታ ያችን የተፈለገች ትምህርት ቤት ሄዶ ክሊክ ማድረግ ነው። ስለዚህ ስለዛች ስኩል ማብራሪያ ወይም ተጨማሪ መረጃዎች ይታያል። ኖርዝ ዌስተርን ፕሪፕ የስኩሉ ኔም ነው። ሼፕ ፋይል የተሰራበትን ፊቸር ፖይንት መሆኑን ያሳያል። አይዲ ነምበሩ 1 መሆኑ ነው። ስኩል አይዲ 1 የመሳሰሉት መረጃዎችን ማየት እንችላለን። እነኚህ መረጃዎች በነገራችን ላይ አትሪቢዩት የምንለው የቴብል ኮምፖነንት ላይ የተቀመጡ ናቸው። ከዚሁ ጋር በማያያዝ ለዚች ስኩልስ ለምሳሌ ስሟን ለመጻፍ በፈልግ እዚህ ማፑ ላይ እዚህ ድሮይንግ የሚለውን ቱልባር መጠቀም ይቻላል። በተለይ ከነኚህ ቱልባር በተኖች ውስጥ የኒው ቴክስት በተንን መጠቀም ይቻላል። እሷን ክሊክ አድርግና ለኖርዝ ዌስት ፕሪፕ በቴክስት ስሙን በእጄ መጻፍ ወይም ሌብል ማድረግ እችላለሁ። ያን ለማድረግ ኒው ቴክስት ክሊክ አድርጋለሁ። ከዛ ቴክስት ቦክስ ፈጥራለሁ። እዚች ቴክስት ቦክስ ውስጥ እንግዲህ የዛችን ትምህርት ቤቷን ስም መጻፍ ይኖርብኛል ማለት ነው። ኖርዝ ዌስተርን ፕሪፕ ኤንተር። በዚህ መልክ ስሙን መጻፍ እችላለሁ። ስለዚህ የግራፊክስ ቱል ሌብል ለማድረግ ያገለግለኛል ማለት ነው። ከዚህ በመቀጠል እንግዲህ ይህንን ማፕ ፕሪንት ለማድረግ ብፈልግ ወደ ሌላኛው የአርክቪው ቨርዥን እገባለሁ። ሌአውት ቪው ላይ የተለያዩ ማፕ ዶክሜንቶችን ለፕሪንቲንግ የምናዘጋጅበት ቦታ ነው። እንግዲህ ያንን ከማድረጋችን በፊት ወደ ፉል ስክሪን መመለስ ይኖርብናል። ስለዚህ ፉል ስክሪን ላይ ገብተን ወይም ዙም ቱ ኤክስቴንት ላይ ገብተን ሙሉን ዶክሜንታችንን ማየት እንችላለን።